በእስሩም ያገኘናቸው ትልልቅ ጥቅሞች ከሚባሉ ሰዎች ለእስልምና የነበራቸው መጥፎ ስል ተወገዱላቸዋል። እንኳን ይቅርና አንድ ትዝ የሚለኝ ሰው አለ። እስርቤት እያለን ከጣሊያን የመጣው መጥፎ ሱስ ገብቶ ቤቱን ባዶ አድርጎታል። ቁምሳጥን ውስጥ ያለው ልብሶች ሁሉ ጨርሷቸዋል። ጫት ኃይለኛ ቃሚ ነው፣ ሺሻ ኃይለኛ ጫሽ ነው። መጨረሻ እናትየው መሯት በስድስት ወር ታስፈርድበትና ታስይዘዋለች። ከዛ በኋላ እንደ ድንገት እኔና በድሩ ጋር ይጠጋል። በድሩ ሴንጋ ይህ ልጅ እኛ ጋር ሲጠጋ ዳዋ እያረግንለት አልሐምዱሊላህ፣ ትንሽ በጣም የሚያነብ ልጅ ነውና ያነባል። ከዛ እናትየው ስትመጣ ያው ጉድ ገጥሞላታል፣ ከባድ ነገር ገጥሟታል። ሄዶ ምግብ ሊቀበላ ሲመጣ የእናት አንጀት ነውና አሳስራውም ሆዶ አልቻለም። መጣ ምግብ ታቀብለዋለች። ከዛ ሄዶ እንዲህ ይላታል። ምን ሆንክ ስትለው አሰላሙ አለይኩም ልልሽ ነው ይላታል። የምታውቀው ነገር የለም። አረ ግድ የለም ምንድን ነው የሚባለው ቀጥሎ አለችው። ዋለይኩም ሰላም፣ እኔ አንተ ሰውን እንጂ ዋለይኩም ሰላም አለችው። ዋናው የምፈልገው አንተ ብቻ ሰውን፣ ይህንን ነው የምፈልገው አለች። ግን ይሄ ልጅ ሱብሃንአላህ ታሪኩን ሲነግረን የገረመኝ የቤቱን እቃ ሁሉ ሽጬ አለ፣ ጫት ኃይለኛ ቃሚ ስለነበርኩኝ ሱስ ላይ ኃይለኛ ተጠቃሚ ስለነው የመጨረሻ እቃ ሽጬ ምን እንደወሰድኩኝ ልንገራችሁ አለ። ቤታቸው የጣውላ ቤት ነው። ጣውላውን ገንጥሎ ለቆራሌው ሸጠለት። የመጨረሻ ቤቱ ላይ የሚረግጠውን በሚስማር ገንጥዬ አለ ለቆራሌው ሸጬ ነው ጫት ሄጄ የገዛውበታል። ኤሊ ሰው ሆኖ ወጣ። ስድስት ወር ታስሮ ከእንደገና ተፈቶ እናቱን ይዞ እኔና በድሩን ያስጠራን ነበረ። ይሄ ትርፍ ነው። በስድስት ወር ቁርአን ሰዎች ያከትሙ ነበረ። ይሄ ትርፍ ነው። እንኳን ሌላው ይቀርና በጣት የሚቆጠሩ አካሎች ካልሆኑ በስተቀር ፖሊሶቹም በአቋራጭ እንደው መጽሐፍ ላኩልን እንድናነብ የሚሉም ነበረ። አብሮ ካንተ ጋር ያሉት ፖሊሶቹ ሲያስሩ የሚጨነቁት ፖሊሶችም አብዛኞቹ ነበሩ። ኦ